سلام تنا يستلين ودنا يتكبراتشو يا أديس يوتيوب تكتا تايوج لأديس يوتيوب أديس كوهناتشو شيرنا لايك سبسكرايبر بمدرك بيت سب عند تهونو بتتنا بأفرو تتايقالو يزاري فيديو يه في تاتشو ايه يا قطلو تقاطقو يميلوت في تالاير في تاتشن لابت أمسي قودة يون تقاطقو نگار ايناتشن اكبابي لميتش ما دادبن በጣም አሪፍ መድሃኒት ነው ብሎ እኔ አንዲት ሐኪም ቲቪ ላይ አቅርቧት ስትናገር የሰማሁት እዚያ ጋር ታቃላችሁ የተለያዩ ባለሙያዎች ኢንተርቪው ያደርጋሉና እንደዛ የቆዳ ባለሙያናትና እሷ ስታወራው የሰማሁት ነገር ነው እኔም ከእናንተ ጋር ልሞክረው እውነት ለመናገር እኔ ፊቴ ይሄ በፀሐይ የተጎዳ ፊት አይደለም ግን ፊት መመለስ በጣም ከባድ ነው ከዚህ በፊት ፊቴ ቡጉር አስቸግሮኝ አይቼዋለሁኝና ፊት ቀላል ነገር አይደለም ግን እኔ ሁሌም የምመለው ነገር ካቅም በላይ ቤት ውስጥ ብዙ አይነት ነገር ሞክራችሁ ለውጥ የማታገኙበት ከሆነ ሐኪም ቤት መሄዱን አትዘንጉ ፊታችንም ቢሆን የተለያየ ሰውነታችን ላይ ይሁን አዲስ ነገር ስናይ ቤት ውስጥ ሞክረን ለውጥ የማያመጣ ከሆነ የጤና ባለሙያዎች ማማከሩ ጥሩ ነው እንግዲህ ዛሬ ለእናንተ ከተቀማችሁ እኔ ከእናንተ ሁሉ ጀምረው ነው ፊታችሁ ለሚጨማደድ ፀሐይ ያቃጠለው ተቃጥቆ የሚሉት ፊት ካለባችሁ እንድትሞክሩት ነው የሰማሁት ነገር ላሰማችሁ ብዬ ነው የመጣሁት እዚህ ጋር እንደምታዩት ሮዝሞሪ አሁን ላይ ለተለያዩ ነገር ይጠቀሙታል በእውነት ለጸጉር ለፊት ለምግብ በጣም ብዙ ጥቅም አለው ብዙ ሐኪሞች ሲያወሩ ሰምታችሁ ታቃላችሁ ብዬ ተስፋ አደርጋለሁ ይሄንን ሮዝሞሪ የዛሬ አንድ ወር ይሆናል ቢያስታውሳለሁ እኔ ከዚህ በፊት የጾጉር የሮዝመሪ ቅባት በትክክለኛ መንገድ ብዬ የሰራሁት አለ ወረድ ብላችሁ ብታዩት የዛሬ አንድ ወር ወይም ደግሞ ከዛም በላይ የሰራሁት እንትን ነው ማለት ነው ሮዝመሪ ራሱ እዚህ ጋር እንደምታዩት እዚህ ጋር ትንሽ ጠውለግ ነገርም ብሏል እንግዲህ ወር አልፎታል እዚህ ውስጥ ማለት ነው የጨመርኩት ደግሞ እዚህ ጋር ኦሊቫ ኦይል ኤክስትራ የሚለው ነው ያለኝና ይሄ አሁን ጨርሻ ያለሁኝ ቆይ እስከሚመጣልኝ ድረስ ግን እቤት ባለ ኦሊቫ ለምሳሌ ይሄ ማለት ነው ይሄና ይሄ አንድ ናቸው ይሄ ማለት እንግዲህ ኦሊቫ ኦይል ነው ማለት ነው እሺ አሁን እዚህ ውስጥ የጨመርኩት አለ ሌላ እንትን ማለት አልፈልግም እዚህ ጋር ሮዝመሪ አለኝ እዚህ ጋር ሮዝመሪ ኦርጋኒክ ነው በጣም ውድ ነው እዚህ ያገለ ላይ ሮዝመሪ ማለት ነው በእውነት እኔ እንዴት እንደሆነ አላውቅም ኢትዮጵያ ውስጥ እኮ በጣም ርካሽ ነው አይደል ይሄንን አሁን እኔ በጣም ብዙ ብር አውጥቼ ነው የገዛሁት ላታምኑኝ ትችላላችሁ ይሄን ያክል ብላችሁ ማርያምን በጣም ውድ ነው ሮዝመሪ ማለት ነው ይሄን ያክል ነው ሮዝመሪ አሁን ሰዓት ላይ ጥቅም ያለው ስለዚህ እኔ የሰራሁት ስላለ ይሄ ለሌላ ነገር እጠቀምበታለሁ ይሄንን አሁን መክፈት አልፈልግም ይሄ ኦርጋኒክ ነው ከሱፐር ማርኬት ነው የገዛሁት እዚህ ውስጥ እናንተ ኦሊቫ ኦይል የማታገኙ ከሆነ አለ ከፋርማሲ የእንትን የፊት ኦይሎች አሉ ለምሳሌ አሁን ፊታችን የሚጨማደድ ሰዎች እኮ የምንጠቀማቸው የተለያዩ ኦይሎች አሉ አይደል እንደዛ ገዝታችሁ አምጥታችሁ መስራት ትችላላችሁ ግን ሞክሩት እኔ እውነት ከእናንተ እኩል ነው የሐኪሟን ሹት አድርጌ አምጥቻታለሁኝ አሳያችኋለሁኝ እሷ በተናገረችው መሰረት ነው እኔ ዛሬ የምሰራው እኔ ብዙ ነገር ሟሸት አልፈልግም እውነቴን ነው የምላችሁ ዩቲዩብም ላይ ቢሆን እኔ ያልሞከርኩት ነገር ለእኔ ጥቅም ያልሰጠኝ ነገር ዋው እንደዚህ ነው ብዬ ማውራት አልፈልግም እና አብረን እንሞክረው እናንተም ስሩት ቤታችሁ ውስጥ እዚህ ያዘጋጀሁት ሮዝመሪ ውስጥ ነጭ ሽንኩርቴን እጨምራለሁኝ ማለት ነው በዚህ መልኩ እንደምታዩት መክተፊያ ምናምን አያስፈልገኝም ሶስት ፍሬ ነጭ ሽንኩርት ነው መጨመረው ነጭ ሽንኩርቱ እንደምታዩት ትልልቅ ስለሆነ ከዚህ በላይ አያስፈልገኝም ሮዝመሪም ደግሞ ውስጡ ስላለው አያስፈልገኝም ማለት ነው ይሄንን ራሱ ጨምርበትና ነጭ ሽንኩርት ሮዝመሪ በተለይ ፊታችሁ እኔ እንጃ ፊት አላቀም ግን ለአሁን ነው ገና የመጀመሪያ ጊዜ ስሰማ ማለት ነው ለጸጉር ግን በጣም አሪፍ ነው እኔ ተጠቀመዋለሁኝ በጣም ብዙ ጊዜ ተጠቀመዋለሁኝ የሮዝመሪ የተለያየ ቅባት ሰርቼ ማለት ነው እና ፊታችሁ ግን ለውጥ ማታገኙበት ከሆነ ቤት ውስጥ ብዙ ነገር ሞክራችሁ በእውነት እየጨመረ የሚመጣ ከሆነ እየቀነሰ ሳይሆን እየጨመረ የሚመጣ ከሆነ የጤና ባለሙያ አማክሩ
ይመክሩ በጣም ቆዳ ባለሙያዎች አሁን እኔ ለምሳሌ ፊቴ የሆነ ሰዓት ላይ እንደዚህ ቡግራስ ቸግሮኝ አሁን ሁለት ወር አልፎኛል በዚህ አጋጣሚና ሐኪም ቤት ሄጄ መድኃኒት እየወሰድኩኝ ነው ያለሁትና ብዙ የፊት ክሬሞች የማልሰራው እኔ ስለማልቀባ ነው አሁን ላይ ማለት ነው ግን መድኃኒት እየሰጫረስ ግን እቀባለሁኝ ማለት ነው ለሁለት ወር እንግዲህ የተቀባሁኝ ነው የሐኪም መድኃኒት ማለት ነው አሁን ይሄንን ቅባት 3 ሳምንት እስከዛሬ 3 ሳምንት ድረስ ምንድነው እናደርገው እንዲከድነው እኔ ስታወራ የሰማሁትን ሹት አድርጌ አስቀባላችኋለሁ ጽሁፉን ማለት ነው አለኝ እንዲከድናችሁ እንደዚህ ሸፍናችሁት እንዲሸፍናችሁት አሁን እኛ ጋር ብርድ ስለሆነ እንዲሸፍናችሁት እንደዚህ ሸፍናችሁ ለሶስት ሳምንት እንደዚህ በብርላስቲክ እንደዚህ ማሰር ትችላላችሁ በዚህ መልኩ ለሶስት ሳምንት ማስቀመጥና ከሶስት ሳምንት በኋላ ኦይሉን መጠቀም ማለት ነው ያው አሁን ገና 3 ሳምንት አልሞላውም እስከ 3 ሳምንት ምናምን እንትን አለለም እኔም ሞክሯለሁኝ እናንተም ሞክሩት ምንም ይሄ እንትን ነው ንጹህ ዘይት ነው ታቃላችሁ ኦሊቫ ኦይል በጣም አሪፍ እንደሆነ እና ያ ንጹህ ኦይል ስለሆነ ምንም ጉዳት የለውም ጥቅም እንጂ ማለት ነው እኔ እነት ለምናገር ጀርባይ ሲያመኝ በተለይ እንትን ይሄ ኦሊቫ ኦይል ጋዝ ላይ ሞቅ አድርገውና በሲኒ ነገር ሞቅ አድርጌ ጀርባይን የሚያሸኝ ሰው ፈልግና ጀርባይን ታሽቼው እንትን ጋዜጣ አድርጌ የሚያሞቅ ልብስ ለብሼ ፓናዶል ወስጄ እተኛለሁኝ ስነሳ በእውነት ይጠፋልና በጣም አሪፍ ነው በጣም ምርጥ ነው ሞክሩት ይሄንን ነው እንግዲህ ሼር ላድርጋችሁ ብዬ የመጣሁት ያወቁት ነገር ለሰው ሼር ማድረግ ጥሩ ነው እናንተም የምታቁት ነገር እናንተ የጠቀማችሁ ነገር ለሰዎች ሼር ብታደርጉ ጥሩ ነው ያስባልሁኝና እንግዲህ አብረን እንሞክረው በሌላ ቪዲዮ እስከምንገናኝ በእያላችሁበት ሰላም ቆዩልኝ አመሰግናለሁኝ ቻው